ከተመሰረተ 84 አመታትን ያስቆጠረው የኢትዮጵያ ቀይ መስቀል ማህበር ስታዲየም በሚገኘው የማህበሩ ብሔራዊ ጽፈት ቤትን ሳሪስ አከባቢ የሚገኘው የሰባዊ አገልግሎቶች አቅም ግንባታ ማዕከልንና የመሰረታዊ መዳኒት አገልግሎትን የማህበሩ የበላይ ጠባቂና የኢፌድሪ ፕሬዝዳንት ሳለወርቅ ዘውዴ ጎብኝተዋል። ፕሬዝዳንቷ "እኔ የቀይ መስቀል አባል ነኝ፣ በጎ ፈቃደኛ ሆኛለሁ፣ እናንተስ?" የሚል ብሔራዊ ዘመቻን በይፋ አስጀምረዋል። በጎ ፈቃደኝነት በቤት ውስጥ ቤተሰብን በማገዝ ይጀምራል ያሉት ፕሬዝዳንት ሳለወርቅ ዘውዴ ይህ የበጎ ፈቃድ ስራ በተወሰነ ጊዜ ብቻ የሚከናወን ተግባር መሆን የለበትም ብለዋል። ከፍተኛ ተልእኮ ነው ብዬ ነው የማምነው። ሌላው እናንተ ስትሄዱ ትጎበኛላችሁ፣ ትሰራላችሁ፣ ታግዛላችሁ፣ ትጠቅማላችሁ ሌሎችን። ጥቅሙ ለእናንተም ነው። እናንተ ብዙ ትማራላችሁ፣ በራሳችሁ እንድትተማመኑ ይረዳችኋል፣ የሀገሪቱን ተጨባጭ ሁኔታ ታያላችሁ፣ የበለጠ የጎለበተ እምነት ያለው ዜጋ ለመሆን የምትችሉበት መንገድ ነው። የአንድ ክረምት ጉዳይ አይደለም። ይሄን ደግሞ በደንብ ላሰምርበት ፈልጋለሁ። መነሻው ነው። ረፍት ላይ ናችሁ፣ ብዙ ጊዜ ልትሰው ትችላላችሁ፣ ግን አመቱን ሙሉ ሊሄድ የሚችል ነው። ማህበሩ በአሁኑ ሰዓት 5 ሚሊዮን አባላትና 50 ሺህ በጎ ፈቃደኞች እንዳሉት የተናገሩት የኢትዮጵያ ቀይ መስቀል ማህበር ዋና ጻፊ ዶክተር መሸሻሽ ዋረጋ በማህበሩ የሚገኙ በጎ ፈቃደኞች በቀሪ የክረምት ጊዜያት አረጋውያንን፣ አካል ጉዳተኞችን በመርዳት የጤና ትምህርት በማስተማርና የበሽታ መከላከል ስራዎች ላይ እንዲሳተፉ ይደረጋሉ ብለዋል። አሁን ሀገራችን በተያያዘችው የችግኝ ተከላ ዘመቻ ላይ በትጋት በመሰጠት መስራት፣ የጤና ትምህርት በማስተማር የበሽታ መከላከል ስራዎችን መስራት፣ እንዲሁም በተለያዩ ግጭቶች ምክንያት ከቤት ንብረታቸው ለተፈናቀሉ የህብረተሰብ ክፍሎች ድጋፍ ማድረግ በዚህ በክረምት ከሚሰሩ ስራዎች ውስጥ ከተካተቱት ውስጥ የሚጨመር ነው። የኢፌድሪ ፕሬዝዳንትና የኢትዮጵያ ቀይ መስቀል ማህበር የበላይ ጠባቂ ሳለወርቅ ዘውዴ የኢትዮጵያ ቀይ መስቀል ማህበር የእድሜ ልክ አባል በመሆን የአባልነት ሰርተፍኬታቸውን ተረክበዋል። በጎ ፈቃደኞችና የኢትዮጵያ ቀይ መስቀል ማህበር አባላት የፕሬዝዳንቷ የእድሜ ልክ የቀይ መስቀል አባል መሆን ለወጣቶች መነሳሳትን የሚፈጥር ነው ብለዋል። እኔ እስካሁን ድረስ አባል አልነበርኩም በጎ ፈቃደኛ እንጂ፣ ዛሬ ክብርት ፕሬዚዳንቷ አባል የእድሜ ልክ አባል በመሆናቸው በጣም ደስ የሚል ነገር ነው እና እኔም በዛው ልክ አባል እንደሆን የሚያበረታታ ነገር ነው እና እንደዛ ለመሆን አስቤያለሁ። በኢትዮጵያ ቀይ መስቀል ማህበር ውስጥ ከ15 ዓመት በላይ በበጎ ፈቃደኝነት አገልግያለሁ። እኔ የተጠቀምኩት ገናም ወደፊትም እጠቀማለሁ ብዬ የማስበው ነገር የህሊና እርካታ ነው። የተጎዱትን ሰዎች እርዳታ አድርገን ሰዎቹ ድነው ከተጎዱበት ጉዳት አገግመው ቴንኪው ሲሉ ያንን እርካታ በሚሊየን ብር የማገኘው እርካታ ነው ብዬ አላምንም። 50 ሺህ የቀይ መስቀል በጎ ፈቃደኛ ወጣቶችን በመወከል ከአዲስ አበባና ከአዲስ አበባ አጎራባች የኦሮሚያ ክልል ወረዳዎች የመጡ በጎ ፈቃደኞች ከፕሬዝዳንት ሳለወርቅ ዘውዴ የስራ ስምሪት ተቀብለዋል።